እኔም ሃይማኖቴን ታውቂያለሽ አይደል ሱስዬ? ግን እኔ ችግር የለብኝ። አንቺ እግዚአብሔር እውነቴን ነው። አንቺ አሁን ኢፍ ዩ አር ኤ ሪሊ ፐርሰን አም ኖት አይ ዶንት ሃቭ ኤኒ ፕሮብለምስ አይ ላቭ ዩ ሶ ማች። ግን ችግር ኖ እግዚአብሔር ማርያምን እውነቴን እኮ ነው። ግን አንቺ ምንድን ነው መስ ይህን ያህል ነው የምወድሽ በእውነት። ግን አንቺ ችግሩ ምንድን ነው? አውቅሽ እየገረገርሽ ነው ያለሽ። ባላለኝ ምናምን አለኝ ምናምን። ይኸው ጋይስ እግዚአብሔር ያሳያችሁ። ኖ ዩ ሃቭ ሃዝባንድ ዩ ሃቭ ሃዝባንድ እና እኔ ትስዬ አታወሪኝም በስልክሽ? እኔ ስልኬን እልክልሻለሁ። ዋትሳፕ አለሽ? ዋትሳፕ የለኝም። እንትንስ ኢንስትግራምስ? እኔ እኮ ሙስሊም ነኝ ታውቃለህ። ኦኬ የፈለግሽኝ አሮኬ ማለት አንቺ በሃይማኖትሽ እኔ በሃይማኖቴ እኔ አላምንም በሱ እኮ። አረ እኔ ልስላም ዛሬ እሱን አላውቅም፣ ግን እኔ አንተ በሃይማኖት እኔ በሃይማኖቴ አላምንበት። ጋይስ ለማንኛውም አሁን ያን ኋላ እናወራለን። ለፋኖ ደሜን ይሰጣል፣ ለአማራ ደሜን ይሰጣል፣ ደሜን ይሰጣል። እሺ ጸበልተኛው አይ ጸበልተኛው ጸበልተኛው በቀለ ዳዲ ይለዋል። አየህ አየህ፣ አሁን የሰውየውን ምን ደም አለው? ሰውየውን የትኛውን ደም አሁን የሚለግሰዋል? ደም ሲኖርሃል ደማችንን ትመጣለህ እንጂ በጎፈንድሚ የጎፈንድሚ ደም መጣጨርለ ተጫወትበት። ይህን አማራ ወደ አማራ ትግል ማንም ብሔር መግባት ይችላል። በኦሮሞና በትግሬ ትግል በደቦች ግን መግባት አይቻልም። አሁን ለአማራ ጉራጌም ታጋይ ነው፣ የቆቶ ኦሮሞ ዘመድኩን ጸበልተኛው ታጋይ ነው። ማረግ ዘካንቸ ሳንቺሱ ምናምን ዩሪ ታደሰ ምናምን እነዚህ ጉራጌዎች ታጋዮች ናቸው። ስለሽ የምትለው ኤርትራዊ ማያት ነው ለአማራ ታጋይ። በቃ ሁሉም ቤተልሔም ዳኛቸው ወየሳ ኦሮሞና አገዋ ታጋይ ናት። በቃ ዝም ብሎ በቃ የገንዘብ ሰብሳቢዎች ብታዮች። አሁን የአማራ ምሁር በእነዚህ ሶስተኛ ክፍሎች እንዴት ነው ይምጣ? አሁን እንዴት ነው ይምጡ? ግራ ገባው እኮ አሁን የአማራ ሰውም በቃ ቦታው ተያዘበታው ስፔስ በቃ የለም። ሲጮ እንደ ቁራ ነው የሚሆን ባይዘወይ። ለማንኛውም ወደ አማራ ትግል የሚመጡት አንደኛ ለመታወቅ ነው፣ ለዝና። አማራ በቃ ማንንም ብሔር ስለሚሸከም፣ ሁለተኛ ገንዘብ ነው መላሾ፣ ጫው ጥይቱ ላይ ነው። ሶስተኛው ግን የከፋው እንደነዚህ ያለ ትላንትና ለኦሮሞ ማስታጠቂያ በደራርቱ በኩል ለሽመልስ ያስረከበ ሰው እኮ ነው። ለትግራይ እኮ አዳሪ ትምህርት ቤት የተከፈተ ሰው መረጃ ቲቪ እኮ የሚከፍለው እሱ ነው። የሚከፍለው ኢትዮጵያ ነው እያለ በአማራነቱ የማያምነው ኦርቶዶክስ ግን እኮ መረጃ ቲቪ ቲቪ ዮጴንቴ ተመልከት። አማራ በቃ አማራ ዝም ብለ የሚፈልገውን ብቻ ነገረው። አሁን በትግሬ ትግል ውስጥ አንድ አማራ አታገኝ፣ አንድ ጉራጌ አታገኝ። በኦሮሞ ትግል ውስጥ አንድ አጉራጌ፣ አንድ አማራ፣ አንድ ትግሬ አታገኝ። በአማራስ በአማራ ትግልና በአማራ ክልል የማይገባበት የለም። እና በጣም ያሳፍራል። አሁን ይሄ ሰውዬ የትኛው ደሙን ነው አሁን የሚሰጠው? ደም ለግስ ቢሉት እኮ የትኛውን ደሙን ነው እሱ የሚሰጠው ለፋኖ? በቃ ፋኖ አሁን ብራንድ ስለሆነ ሰው ፋኖ ስለሚል ይሄን የባሪ ምንሻ ሁሉ ፋኖ አንድ ሞግ ስለተሞገሰ በቃ በዚህ መነገጃ በፋኖ ያልዘረፈ በፋኖ ያልከበረ በፋኖ ያልታወቀ ሰው የለም። እና ታሳዝናለህ አማራ። ለማንኛውም ጸበልተኛው አይዞሽ ገለቴ እያልክ ዝም ብለህ ቀሚሷን ግለብላት በደንብ። ሽሞች ያለሽ አንድ ባልም የለኝ ደግሞ ጭራሹ ሽማ። ኧረ ባልማ አንቺ አትወጂም፣ ውሽማ ነው የምትወጂው። ታስታውቂያለሽ፣ የሚጨቀጭቅሽ አትወጂም። ለዛ ነው ውሽማ የምታበል። ውሽማ ጭቅጭቅ የለውም፣ ገባሽ? ስራ ሰርቶ ነው የሚሄደው። ውሽማ ስራውን ይሰራል፣ ላፎን ትሄዳል። እውነት ነው። ስለዚህ ጥሩ አድርገሻል። ምን አሳቀቀሽ? በውሽማ ይለፍልሽ እናቱ። ግን ባልፈልግ ግን አንተ አግብቶ አሜሪካ ምንስት አሜሪካ አግብቶ ምንስት አለ? ምን አይነት ባል ይሁንልሽ?
ደስ የሚል ቆንጆ ምን ካፋፍ አፋፍ ያለ ነው ወይስ መላጣ ቦርጭም ምንም ቢኖር ችግር የለው? አው ብቻ እንትኒ በላይ ያክብረኝ እንደረኝ ሌላፈል ይቺ ቪዛውን ወደዋለሁ እያልሽ ነው? ቪዛው ይጥማል እያልሽ ነው? ኧረ ነብስሽ አይማርም በእውነት። አይ ስንቶቹ እንዲህ ብለው ተሻግረዋል መሰለሽ ወደዚህ መጥተው። ምንም ከወደድኩት በቃ ማኝ እዚህ ምርኮኞችን ምረት አድርግላቸው እያሉ ይለው እዚህ ቆይ ትንሽ ይለምኑ አንበሳ አንበሳ እያወረዱ